በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወደዳችሁና የተባረካችሁ እግዚአብሔር ልጆች ሁላችሁም በጸጋው የተደገፋችሁ በመረቱ የታገዛችሁ አምላካችን አሳልፎ የናመት ሰጣችሁ ሁላችሁም ቤተሰቦቼ እንደምቆያችሁ በክርስቶስ በሰማይ ስፍራ መንፈሳዊ በረከት ሁሉ የባረከን አምላክና አባት ስሙ ብሩክ ይሁን። እንግዲህ የዚህ የትምህርት ቻናል ቤተሰብ መሆን የምትወዱ ያላችሁን ሐሳብ መጻፍ ትችላላችሁ። ሰብስክራይብ እና ደውል ምልክቱን ብትጫኑ ቋሚ ቤተሰብ ትሆናላችሁ። ትምህርቱ ቀረብ ብሎ ይቀመጥላችኋል። እግዚአብሔር እናንተና ቤታችሁን ሐሳባችሁን አመታችሁን ይባርክ ይቀድስ። ቤተሰቦች ዛሬ ስለ ርቀት ፍቅር ነው የምንማረው። አንዳንድ እህቶች ስለ ርቀት ፍቅር ትምህርቶች እንዲቀመጥላችሁ ይጠይቃሉ። ከዚህ ቀደም አንድ ስለዚህ ርዕስ የተነሳ ትምህርት ተምረናል። ዛሬም ይህንን የሚያዳብር ትምህርት ነው የምንማረው። እንግዲህ ሰዎች በተለያየ መንገድ ይተዋወቃሉ። በተለይ አሁን በሶሻል ሚዲያው ራቅ ያሉ ሰዎች አገር ቤት ካሉ ሰዎች ጋር ይገናኛሉ፣ ፍቅር ይጀምራሉ፣ ይመሰረታሉ። ያንን ፍቅር እንዴት አድርገው ያሳምሩታል፣ እንዴት እግዚአብሔር ፍቃድ ሊመርጡ ይችላሉ የሚሉትን አንዳንድ ሀሳቦች ነው የምናየው። ሁልጊዜም የእግዚአብሔርን ፍቃድ በፍቅር ውስጥ ማወቅ መጠየቅ ያስፈልጋል። ምናልባት ይህን ትምህርት ያላያችሁ ሰዎች ካላችሁ የእግዚአብሔርን ፍቃድ ማወቅ እንዴት እችላለሁ በሚል ርዕስ የተቀመጠ ትምህርት አለ በዚህኛውም ቻናል በአጋፔም። ስለዚህ ሁለቱንም አንድ ላይ ፈልጋችሁ ሰርች አድርጋችሁ እንድታዩት የእግዚአብሔር ፍቅር በፍቅር ውስጥ የእግዚአብሔር ፍቃድ በፍቅር ውስጥ እንዴት እንደሚገለጥ የተቀመጠውን ትምህርት እያያችሁ የራሳችሁን ኑሮ መገምገም ያስፈልጋል። በዛ በተለይ በተቀመጠው ትምህርት ላይ የእግዚአብሔር ፍቃድ የሆነ ፍቅር ይከናወናል። የአእምሮ ሰላም ይሰጣል። አእምሮ አይታወክም፣ አይቸኩልም፣ እንደ ቃሉ ይመራል የሚሉ እነዚህ አራት ነጥቦችን በዝርዝር አስቀምጧል። ገባ ብላችሁ ማየት ትችላላችሁ። እንግዲህ ትምህርቱን በፍቅራችሁን በዚህ ትምህርት እየለካችሁ ያላችሁን የርቀት ፍቅር ደግሞ በሰላም እስክትገናኙ አብራችሁ እስክትኖሩ ድረስ በሰላም መምራት የሚችሉባቸውን አንዳንድ ሀሳቦች ነው የምንካፈለው። ቤተሰቦች የመጀመሪያው ነገር እንደው የተሰላቸ ግንኙነት እንዳይኖር መጠንቀቅ ነው። በየቀኑ በየሰዓቱ በየሁኔታው በቃ ካላገኘሁሽ ካላገኘኸኝ መባባልን መቀነስ ያስፈልጋል። በልክ ማድረግ ያስፈልጋል። ለምን ተደጋጋሚ ነገሮች ሁሌ ሲንዛዙ ሊሰለቹ ይችላሉ። ወንድ ልጅ በተለይ ስራ ላይ ሲሆን አንድ ነገር ላይ ብቻ ስለሚያተኩር በተፈጥሮ በስራ ሰዓት የምትደውይበት ከሆነ በስራው ሰዓት አናግር የምትዩ ከሆነ ያን ባለማድረጉ ማታ የምትወቅሹ ከሆነ የበለጠ እየተበሳጨብሽ ሊመጣ ይችላል። አንድ ነገር ብቻ ነው የሚያተኩረው። ብዙ ጊዜ ፍቅር ሀሳባችሁን ግንኙነታችሁን መሸት ሲል ብትነጋገሩ የወንዱም አእምሮ ወደ ቤቱ ሲሰበሰብ ቢሆን ይመከራል። እህቶቼ በስራ ሰዓት ግን የፍቅር ወሬ ለማውራት እንደዚህ ፍቅር ነክ ጉዳዮችን ለመወያየት አንቺ ምናልባት ይመችሽ ይሆናል፣ ጊዜ ይኖርሽ ይሆናል። እሱ ግን በዛ ሰዓት ላይ እንደዛ ባለመሆኑ እንዳልወደደሽና የአንቺ ሀሳብ ወይም የአንቺን ፍላጎት የማይጠበቅረሽ መገመት የለብሽም። እሱና አንቺ ትለያያላችሁ። ሴት ልጅ በስሜት ትውላለች፣ ከስሜት ጋር ትውላለች። ወንድ ልጅ በውድድር ነው የሚውለው፣ ወደ ስሜቱ መለስ የሚለው ሲመሽ ነው። እና ስትነጋገሩ እንዳትሰለቻችሁ፣ ብስጭት እንዳይፈጠር አጉል ሰዓት ላይ ሳይሆን የምትመርጡትም ሰዓት ላላችሁ ግንኙነት በጣም ወሳኝ ነው። ስለዚህ ሳይንዛዛና ሳይሰለቻችሁ መገናኘት የመጀመሪያው ነገር ነው። አብሮ ለመኖር የምትፈልጉትን ያክል በርቀትም ደግሞ ፍቅራችሁን መምራት መቻላችሁ ሊያኮራችሁ ይገባል። አንዳንዴ ርቀት በመኖሩ ምክንያት እንደተበደላችሁ አይሰማችሁ። አብሮ ለመኖር ተራርቆ መኖርን መለማመድ ያስፈልጋል። ምክንያቱም በመራራቅ ውስጥ ታማኝነት አለ፣ ቃል መጠበቅ አለ፣ መታገስ አለ። እነዚህን ትልቅ መንፈስ ፍሬዎች ታገኛላችሁ ስትራራቁ እና ይህን በዚህ በትዕግስት በታማኝነት
በፍቅር ቃልን በማክበር ስትታመኑ አብራክሽት ኖሩ ደግሞ ህይወት ይበልጥ ቀላል ይሆናል። ስለዚህ ርቀታችሁን ምትጠቀሙበትና መንፈሳዊ ሴቶቻችሁን ምታሳድጉበት ምታዳብሩበት መሆን አለበት እንጂ እንደ ጉዳት እየቆጠላችሁ ዝም ብላችሁ በዚህ ነገር ላይ እንዳታለቃቀሱና ትማሩት የሚገባው ነገር ሳይልፋችሁ እንዲያገር መጠንቀቅ ያስፈልጋል። በግልጽ መነጋገርና ያልተጠበቁ ነገሮች እንዳይፈጠሩ መጠበቅ ያስፈልጋል። ፍቅሩን ለምሳሌ የሚፈጠሩ ነገሮችን በግልጽ መውራት፣ የሚገጥማችሁን ነገር እያንዳንዳችሁ የሚደርስባችሁን ፈተና በብቸኝነታችሁ ጊዜ እነዚህ ነገሮች በግልጽ ማውራት ያስፈልጋል። ለምን በርቀት ውስጥ ያላችሁ ሰዎች ተመልካች አላችሁ። ለምሳሌ ኢትዮጵያ ውስጥ ያለሽ ከሆንሽ የልጁ ቤተሰቦች ይከታተሉሽ ይሆናል። ምናልባት የማይፈልጉሽም ከሆነ ወይም ከእኛ በላይ ሀሳብ የለም ለማለት የሚሆን ጓደኞችን ቤተሰቦችም እያንዳንዱ እርምጃሽን ይከታተላሉ እና ከእሱ ጋር የተሻለ የሚፈልጉትን ነገር ለማግኘት አንቺን ሊያሳጡ ይችላሉ። ስለዚህ ሁሌ የሚደርስብሽን የሚገጥምሽን ያለሽበትን ነገር በግልጽ ማውራት፣ አንተም እንደዚሁ ይህን የመሰለ ነገር ከቤተሰቦቿ ሊመጣ ይችላል፣ ከጓደኞቿ የሚመለከት አይን ይኖራል፣ ባይኖርም እግዚአብሔር ያይሃል። ስለዚህ የሚፈጠረውን በግልጽ ማውራት በጥንቃቄ መኖር ያስፈልጋል እንዳንፈተን። ሌላው አራተኛው ሀሳብ የፍቅርን ቃላት እየተለዋወጡ ፍቅርን መለማመድ። ቃላት ጉልበት አላቸው። ቃል እምነት ይሆናል። ሰው የሚናገረውን የሚሰማውን ያምናል። ስለዚህ አንተ እንደምትወዳት እሷም እንደምታከብርህ ሁልጊዜ መነጋገር መለማመድ ያስፈልጋል እና ይሄ ምን እየሆነ ይመጣል? እምነት እየሆነ ይመጣል። እሷም ይወደኛል ብላ ታምናለች፣ አንተም እንደምታከብርህ ይሰማሃል። ይሄ ደግሞ በቃ የትዳሩን ግማሽ ነገር እንደመገንባት ነው። ትልቅ ነገር፣ ትልቅ ስኬት ነው። በቃል የምትገነቡት ነገር የወደፊት ህይወታችሁን በጣም አድርጎ ነው የሚያሳምረውና ዝም አትባባሉ። በተቻለ መጠን ሀሳቦቻችሁን በግልጽ ስሜታችሁን መነጋገርን መለማመድ ያስፈልጋል። ሌላው የሚያሳስቱ ነገሮችን ከዙሪያችሁ ማስወገድ። አጠገባችሁ ልጁ ስለሌለ ከማንኛውም ሰው ጋር እንደ ቀልድ አብሮ መዋል መቆየት፣ አንቺም እንደዚሁ አንተም ከሆነ ምን ይሆናል? ፈተና ውስጥ ትገባላችሁ፣ ትፈተናላችሁ። አይደለም ፍቅር ላይ ያለ ሰው አለም ትዳር ላይ ያለም በዚህ መንገድ ይፈተናል። ሚስቱ ርቆታ ከሆነች ያለችው እሱ ሊፈተን ይችላል፣ ራሱን ካልጠበቀ፣ የሚውልበትን ካልመረጠ፣ ከማጋራ እንደሚውል ካልመረጠ። ክፉ ባልንጀርነት መልካሙን አመል ያጠፋዋል የሚለን የሐዋርያ ጳውሎስ ትምህርት ይሄ ነው። መጥፎ ሰው ሊገጥም ይችላል የሚፈትንህ፣ ችግር የለበትም። በአሁኑ ሰዓት ያለ ሴትም ሆነ ወንድ ትዳር ቢኖር ባይኖር ችግር የለባቸው አንተን ለማሳሳት። ስለዚህ አሳቻ ነገሮች እንዳይፈጠሩ ራስን ሰብሰብ ማድረግ፣ የምትሄድበትን፣ የምታመሽበትን፣ የምትውልበትን መቆጣጠር እንደሚያስፈልግ ማወቅ ያስፈልጋል። ለምን ተመልካች ሩቅ ነች ያለችው ወይም ተመልካችሽ ሩቅ ነው ያለው። ራስሽን ካልጠበቅሽ ከእግዚአብሔር ቀጥሎ ማን ያይሻል? ስለዚህ ከፈተናዎችና ከሚፈትኑ ጉዳዮች መጠበቅ ያስፈልጋል። ሌላው ተመሳሳይ ነገሮችን አብሮ መፈጸም፣ መጽሐፍትን ማንበብ ይሆናል። ቃል ተናገራችሁን ይሄን አነባለሁ አንተ ይሄን አንብብ። የራሳችሁ ጋር በጎ ስራ መስራት ይሆናል። በጎ አድራጎት ገዳማት ሄዶ መምጣት ይሆናል። ብቻ ይህን የመሳሰሉ መንፈሳዊ ነገሮች፣ ንስሐ በጋራ የምትገቡበት ወይም በአንድ ወቅት እኩል አንተ የንስሐ አባት ጋር አንቺ የንስሐ አባት ጋር የምትሄዱበትን አንድ አይነት ነገር በማድረግ አንድነታችሁን ወደ ማሳደግ ወደ አንድነት ማምጣት ያስፈልጋል። ከዛ ውጭ ግን በተቻለ መጠን በአመታት ውስጥ እየመጡ መገናኘት፣ በአካልም የተገናኙ መተያየት ያስፈልጋል። በቴክስት በቻት በቪዲዮ ኮል የምናወራው ብቻ ላበቃ ይችላል። የአካል ግንኙነትም ያስፈልጋል። ማለት በደንብ መተዋወቅ፣ በደንብ አብሮ መዋል፣ መላመድ፣ መንፈሳችን ይግባባል እና እሱ ነገር ያስፈልጋል። ከዛ ውጭ ዝም ብሎ ከመኖር መሰብሰብ፣ ግብ ማስቀመጥ፣ በቃ ዝም ብሎ በአንድ ቀን እመጣለሁ አንድ ቀን የሚባል እቅድ የለም። አንድ ቀን እንጋባለን የሚባል እቅድ የለም። እንደ እቅድ ያላችሁ ሰዎች ራሳችሁን መርምሩ። አንድ ቀን አደጋለሁ፣ ቀን ካልተቆረጠ፣ ጊዜ ካልተቆረጠ፣ ከአራት ዓመት በኋላ ከሶስት ዓመት በኋላ እመጣለሁ ወይም ወስድሻለሁ ወይም ወስድሃለሁ እመጣለሁ መባባል ያስፈልጋል።
ቁርጥ ያለ ነገር ይፈልጋል። ምክንያቱም ቁርጠኝነት በጣም ያሳድገዋል አብሮነትን ፍቅርን ማለት ነው። ዝም ብሎ ላይ ላይውን ዝም ብሎ አንድ ቀን ብለን የምንኖረው ኑሮ ግን በጣም አደገኛና ተንሸራቶ ይወድቅ እንደሚችል ማሰብ ያስፈልጋል። ሌላው ግልጽ መሆን ነው። እርስ በርሳችሁ ግልጽ መሆን በቃ ቀደም ብየዋለሁ ሐሳቡን ግን በደንብ በግልጽ መነጋገር። የምትደብቁት ነገር ባይኖር የማይጠቅመውና ጥቅም የሌለው ነገር መተው ይገባል። ግን በዋናና በወሳኝ ጉዳዮች ግን በግልጽ ማውራት አለባችሁ። ስለ ቤተሰቦቻችሁ ሁኔታ መረጃ መለዋወጥ፣ ቤተሰቦቻችሁ ማስተዋወቅ እርስ በርሳችሁ፣ አንቺም የሱን ቤተሰቦች አንተም የሷን ቤተሰቦች ማወቅ የበለጠ አንድ ያደርጋቸዋል፣ ያንደረድራቸዋል ወደ ፍቅርና ወደ አንድነት። ሌላው በጎውን ነገር ማሰብ፣ አዎንታዊውን ነገር ማሰብ። ይጠፋል፣ በእኔ ላይ ያመነዝራል፣ ትቶኝ ይሄዳል፣ ከእሱ ጋር አይደለሁ፣ ማን ይቆጣጠረዋል እያልሽ ፍቅር አይሆንም። ፍቅር እምነት ነው። ፍቅር ያምናል ነው የሚለው አንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ጳውሎስ የጻፈው ላይ ፍቅር ያምናል ነው የሚለው። ማመን ካልቻልሽ ፍቅርሽ አደጋ ውስጥ ይገባል፣ ፍርሃትሽ ይወስድሻል። ፍርሃት ቅጣት አለው ይላል፣ የምትፈሪው ነገር ሊሆን ይችላል። ስለዚህ ማመን ያስፈልጋል። በቃ ማመን፣ ለእግዚአብሔር ሰጥቶ ማመን። ኢትዮጵያ ይሆናል ያለው ወይ ካናዳ ይሆናል ወይ አሜሪካ ይሆናል ያለው ማመን ያስፈልጋል። አንተም ልክ እንደዚሁ ሳ ማመን አለብህ። አዎንታዊ ነገር ላይ ማተኮር ሁሌም እሱ ይሻላል። አዎንታዊ ነገር ሰው የዘራውን ያለ ያልመጭደው አዎንታዊ ዘር ነው የምትሰበስብበት። ግን ይሆናል እንዲህ ትታኝ ትሄዳለች፣ ከእንትና ጋር ነች፣ እንትና ጋር ታየች እያልክ የተጨነክ ፍቅርን አሳድጋለሁ ማለት ዘበት ነው። እና እንደዚህ አይነት ነገሮችን በጣም መጠንቀቅ ያስፈልጋል። በተጨማሪ ስጦታ መለዋወጥ፣ ፎቶቻችሁን መለዋወጥ፣ አንዳንድ የሚያስቁ ነገሮቻችሁን መለዋወጥ፣ ብዙ በቃ አብራቸው በጋራ ትዝታዎች ሊሆኑ የሚችሉትን መልካምና በጎ ነገሮች ማድረግ ያስፈልጋል። እንግዲህ በዚህ ውስጥ የርቀት ፍቅር ጠብቆ ሰብስቦ መቆየት ለመቻል ከሚያግዙ ጥቂት ነጥቦች ውስጥ ያካትልኳችሁ። ጸጋዊ ደግፈን ቸርነቱ አይለን እግዚአብሔር ፍቅር የእመቤታችን በረከት ይደርብን። ሰላሙን ቀሲስ አሸናፊ ነኝ።